ካካበጡት የህወት ተሞክሮች ነገ ደግሞ ምን ለማድረግ አስበዋል እኔ አሁን እየጠለኩበት ያለው መጽሐፍ ቢኖር ጥሩ ነው ማለት ትውልድ ሁሉ የሚያስታውሶ የትኛውም ዘመን ላይ የሚነበብ ነገር ነው እንደዚ አይነት የወት ታሪክ ሁን መጽሐፍ ሁን አላቅም እንደዚ አይነት ነገሮች ቢኖሩ ጥሩ ነው ማስባቸው ነገሮች ቅርጽ ያለው ነገር ማለት ነው ሌላው አሁንም እንኳ አሁንም ውስጤ ውስጤ የሚመኘው የብዙ ሰዎች ወደ እግዚአብሔር መንግስት መምጣት ረሃብ የእግዚአብሔር ቃል አስተምሮ ሰዎች በቃ ክርስቶስን የሚመስሉ ልጆችን መውለድ ተተኪ ማፍራት ቤተ ክርስቲያን በቃ በዚህ ዘመን ክርስቶስን ወክላ የምትኖርበት ቅርጿ ትክክለኛ መልክ እንዲኖረ ናፍቆት መኖር ሳይሆን የምንኖርበትን አላማ ግቡን እንዲመታ እኔ ዝናም አይደለም ገንዘቤም አይደለም ነገር ግን የክርስቶስ ኢየሱስ ፍቅር የክርስቶስ ኢየሱስ ህይወት እሱ በዚህ ምድር ያለፈበት ጎዳና የምናልፍበት ትውልድ አሁን ህዝቡ እርካታ የለውም ከዚህም ከዚህም ይሄዳል ቸርች ይቀይራል ቸርች ቀይሮ ደግሞ ህይወት አይቀየርም አሁን ግን የተለወጠ እግዚአብሔርን የሚፈራ ማህበረሰብ መፍጠር ብቻ ለኝ ማለት ናፍቆት ጠል እኔ በህይወቴ ውስጥ ሰው ጌታን ሲቀበል በጣም ደስ ለኛል ሁለተኛ ሰው መንፈስ ቅዱስ ይሞላ ሰው የእግዚአብሔር ቃል ትምህርት በሚገባ ማወቅ አለበት ሂልሜ ነው ያውቀት ወደ ሥራ የሚመነዘረው ደግሞ አቅመ ሰው የሚረዳ የመንፈስ ቅዱስ ኃይል ያስፈልጋል ማንም ሰው ክርስትናን በክርስቶስ እንዳገኘ መንፈሳዊነትን ያለ መንፈስ ቅዱስ ማግኘት አይችልም አሁን ታላላቅ አስተምሮ ከእኛ ከኛ ይልቅ ውጭ አለም አለ ግን የአስተምሮ ሰዎችን ወደ ህይወት እያመጣ መሰረት እንዲጥሉ እያደረገ እየለወጠ አይደለም የእግዚአብሔር ልጅ ኢየሱስ ራሱን ቤሄድ ይሻላል ብሎ እኔ ምን አስባለሁ እግዚአብሔር ዛሬ አቅም ቢሱን ህዝብ አቅም ካለው መንፈስ ጋር ሊያገናኝ ይፈልጋል እሱን እናፍቃለሁ ሰዎች በመንፈስ እንዲሞሉ ወጣቶች በመንፈስ እንዲሞሉ እና ታሪካዊ የሆነው የእግዚአብሔር መንግስት በምድር ላይ መልኳን ይዘቷን ቅርጿን ይዛ በአጋንንት መንግስት ላይ ተጽዕኖ እንድትፈጥር ረሃብ እና ናፍቆት ነው እግዚአብሔር እንግዲህ አንድ ክፍል አንብበ በሱ እንዲ አጭረጋል ነገር ማቴዎስ ምዕራፍ አምስት 13 እና 1 ላይ እናንተ የምድር ጨው ናችሁ ጨዋ አልጫ ቢሆን ግን ምን ይጣፍጣል ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም እናንተ ያለም ብራን ናችሁ በተራራ ላይ ያለችው ከተማ ልትሰወር አይቻላትም መብራትን አብርቶ ከእንቅበታች አይደለም እንጂ በመቅረዙ ላይ ያኑሩታል በቤት ላሉት ሁሉ ያበራል መልካሙንም ስራችሁን አይቶ በሰማይ ያለው አባታችሁን እንዲያከብሩ ብራናችሁ እንዲሁ በሰው ሁሉ ፊት ይብራ እኔ ለትውልድም ለራስም ለአገልጋዮችም ለቤተ ክርስቲያንም ማለት የሚፈልገው ነገር ቢኖር እኛ ጨውና ብርሃን ነን እኔ ጌታ ኢየሱስ ራሱ እናንተ ጨው ናችሁ ብርሃን ናችሁ ብሎ በእኛ ለማፍሮ ያስገርመኛል እኛ ያለ ክርስቶስ በነበረን ዘመን ሁሉ ጨለማ ነበረን አሁን ግን ብርሃን ናችሁ ስል የእሱን ህይወት በእኛ ውስጥ ስላደረገ የእሱን መንፈስ ቅዱስ በኛ ውስጥ ስላስቀመጠ እናንተ የዓለም የውክልና ስራያ የውክልና ቋንቋ ናችሁ። ብርሃን ትሆናላችሁ አይደለም ያለ ያለው ጨው ትሆናላቸው አይደለም ያለው ናችሁ ነው የምለው ያለው መሆንና ሆኖ መገኘት የተለያዩ ነገሮች ናቸው እና ምንድን ነው እያለ ያለው ብራናችሁ የተደበቀ የተሸሸገ የተከደነ እንዳይሆን ጨውነታችሁ ስፍራ እየለቀቀ እንዳይሆን ይህንን ነገር አስቡት ይላል አንድ እዚህ ላይ መናገር የሚፈልገው አንድ በኮሪያ ምድር የሚኖር ይህን ክፍል አነበበና አንድ ክርስቲያን ጨውናችሁ ብሎ እግዚአብሔር እዚህ ኔም የጨው ነጋዴ መሆን አለብኝ አለ እና የጨው ነጋዴ መሆን እፈልጋለሁ ብሎ ወደ ፓስተሩ ሄደ እና እኔ በውስጥ እግዚአብሔር ያስቀምጠው ጨው ነጋዴ መሆን ነው አለው ፓስተሩም ክፍሉም በደንብ አላብራራለትም በቃ ወደ ውስጥ ከመጣ ሁን አለው ሰውየው ጨው በቃ ከየቲም እንትን ብሎ ገንዘብ ሰብስቦ ጨው ነጋዴ ሆነ ሀብታም መሆን ጀመረ መጋዘኑን ሰራና ጨው የሚያከማችበት ወንዝ ዳር ነው መጋዜን ውስጥ አስቀመጠ አንድ ቀን ጎርፍ መጣና ያንን ጨው በሙሉ አጥለቀለቀው ጎርፍ ይዞት ሄደ እና ወደ ፓስተሩ መጣና እኔ እግዚአብሔር እንዴት ጨው ናችሁ ብሎ እንደዚህ አሁን እጄ ባዶ ሆኗልና ምንድን አይ በቃ አሁን ውሃው የሄደበት በሙሉ አንተ ጨው ሆነ አንዳንድ ጊዜ ይሄ ክፍል በተሳሳተ ነገር ይተረጎማልና ምዕራፍ አምስት ከአንድ እስከ አስራ ሁለት ያሉትን ባህርያቶች በሙሉ አቅፎ የሚተረጉም ነው ይሄ እውነተኛ ደቀ መዝሙር በህይወቱ ሊገለጡ የሚገባው የመንግስቱ ባህርያቶች ብጽህና ካወራ በኋላ አዋርያው አሁን አምጥቶ ግን መሆን የሚገባንን ቁርጥ ነገር ነው የሚነግረን ጨውን ስናስበው በተፈጥሮ እኛ የተፈጥሮ ጨው አደለንም የተፈጥሮን ብርሃን አደለንም መለኮታዊ ተምሳሌታዊ ቋንቋ ነው እና ጌታ ኢየሱስ ክርስቶስ በሚያውቁት ነገር ምሳሌ ይነግራቸዋል ወይን እንደ ምሳሌ ይጠቀማቸዋል እና ጨው ምንድን ነው ጥቅሙ እኔ ክርስቲያን ጨው ነኝ ካልኩት ጨው ጥቅሙን ማወቅ አለብኝ ዛሬ ጨው በአለም ላይ ያሉት ማዕድናት ማዕድናት ከፊተኛ እንቅስቃሴ የሚያደርጉት በጨው ንጥሬ ነገር ነው ትልልቅ ማዕድናቶች በጨው ንጥሬ ነገር ነው የሚሰሩት እንቅስቃሴያቸው ከጨው ጋር የተገናኘ ነው ሁለተኛ ጨው ያጣፍጣል ምግብ ውስጥ ገብቶ መራራውን እንኳ የመቀየር አቅም አለው ጨው ናችሁ ስለን ኢየሱስ ክርስቶስ ለዚህ በምሬት ለተሞላችሁ ግብረ ገቧ የሰይጣን የሴጣን እቅድና ሲስተም ተከትላ ለምትሄደው አለም እናንተ የመራራ ጣፋጮች ናችሁ ለዋጮች ናችሁ እያሌን ነው ያለው ግን መራራ ሆኖ ግን መራራ ማጣፈት ይቻላል ወይ ነው ክርስቲያን ራሱ መራራ ሆኖ በዘር መራርነት በትዳር በተለያዩ ግብረገብ ገብ የክርስትና ውስጥ ያለው ነገር ራሱ መራራ የሆነው ለሌላ ሊተርፍ አይችልም ዛሬ አምላካችን እግዚአብሔር ግን ለመራራዎች ጣፋጮች አድርጎናል ግብረገብ ለተበላሸው ከፊተኛ የሆነ የሞራል ውድቀት ላለው ህዝብ ትንሣኤ ጣፋጭ እንድንሰጥ ያደርጋል ሌላው በጣም የገርመኝ ነገር በጣም የሚደሰትበት ጨው የበላ ሰው ይጠመዋል ጨው የበላ ሰው ውሃን በቃ ስሬ ነው የሚጠጣው እኛ ክርስቲያኖች እንግዲህ የእውነተኛ የክርስቶስ የህይወት ጨው ካለን ሰው ጽርቅን እንዲራብ ሰው እውነትን እንዲራብ በእኛ ውስጥ ያለውን ሰላም እንዲራብ በእኛ ውስጥ ያለውን ደሳ እንዲራብ በእኛ መካከል ያለውን ፍቅር እንዲራብ ጥማት ነው የምንለቅባቸው ከምንሰብኮ ይልቅ የምንኖረው ተጽዕኖ ይፈጥራል ስለዚህ ጨውነት በሰው ህይወት ላይ ወደ እግዚአብሔር መንግስት እንዲመጡ ጣይም ጥማትን በውስጣቸው ወደ እኔ በቃ እንደሱ ምን አግኝቶ ነው እንደዚህ የሆኑ እኔም ል እኔ ምድር ጦር ጠቅላይ ሚንበሪያ ስልሳ ሁለት የምኑ ሰዎች ወደ ጌታ ሲመጡ ምንም መስክርነት አልነገር ናቸውም ምንድን ነው ምክንያቱ ነው የሚሉት የለመለወጣችሁ ምክንያት ምንድን ነው በቃ ዛሬ ብዙ ሰዎች ስፍራ መቀየር ነው እንደእናንተ ጋር የምንመጣ ነው የሚሉ ቸርች ውስጥ ያለው ህይወት ምን ይመስላል እኛ እኔ ወንድሞቼም እሄቶቼም እኔም ራሴ መሆን ያለብን በቃ አለም የሌላት ጨው በኛ ውስጥ አለ አለም የሌላት ባህሪ በኛ ውስጥ አለ አለም የሌላት ተጽዕኖ የሚፈጥር መራራውን የሚቀይር ተስፋ ቁራጩን የሚያድስ የኢየሱስ ህይወት በእኛ ውስጥ አለ የመንፈስ ቅዱስ ኃይል በእኛ ውስጥ አለ ይህንን ተገንዝበን ተጽዕኖ ፈጣሪዎች ለመሆኑ መነሳት አለብን መራራን ማውራት አይደለምኛ ክፉ ነገር ሆነዋል እንደዚህ ሆነዋል ብለን ነው መራራን ማጣፌጥ አለብን መራራን መቀየር አለብን ክፋትን ማሸነፍ አለብን ሌላ ያየውት ነገር ጨው ነው አሁነ የገጠር ጤና ጣቢያ የሌለበት አካባቢ ቁስል ላይ ያለውን ቆሻሻ የሚያጥቡት በጫው ነው ቆሻሻእንትኑን ቁስሉን ያደርቋል ዛሬ ስንት የቆሰለ ነገር አለ በሰው ህይወት ውስጥ ዛኔ ያንን የቆሰለውን ህይወት የመቀየርና የማጣፈጥ ስራ መስራት ያለብንኛ ነን የሚገርመኝ ነገር ግን እዚህ ላይ በጣም ማሰብ ያለብን እያዘንኩበትም አውራው እርስ በርሳችንም እንኳ እየተቆሳሰለ ነው አንዳንድ ጊዜ መቃብር ላይ ሲሰብ ከማነሳቸው ነገሮች ናቸው ሰልፈኛንን ወደ ሞት ግን እንጠላለፋለን ሞት ነገ እንደሚመጣ ሳንጠብቀው እዚሁ ሲንሰግ መካከል እንታያለን እኛ ከሌላው ማህበረሰብ ለእግዚአብሔር መንግስት የተለየንን ይህ ማለት ፍጹም እንሆናለን ባንልም ግን ሕይወታችን ለሌላው የሚናገር መሆን እንደሚጠበቅ ሁላችንም እንድንገነዘበው ክርስቲያንስ ፕሮግራም ኦሪንትድ መሆናችንን ፕሮግራም ማድረግ ሳይሆን ፕሮግራሙ ህይወት ለዋጭ መሆን አለበት የምናዘጋጃቸው ማንኛውም ነገሮች ከህይወት ጋር የተገናኘ እግዚአብሔር ተኮርና ሰው ተኮር አገልግሎቶችን መስጠት መቻል አለብን እግዚአብሔር ይረዳናል እኛ ቆርጠን ወስነን ከተነስ ከፉክክር ወተነው እግዚአብሔር የሰጠንን ተሊኮ መፈጸም ይጠበቅብናል አስባለሁ። ሌላው እኔ ከጨው ውስጥ በጣም ከማስብበት ነገር አንድ መጽሐፍ ካነበብኩት ጨው ጉንዳን ያባረራል ዝንቦችን ያባረራል አረም ይነቅላል አረቢን ያጠፋል ዛሬ ዝንቦች እያረፉብን ነው ዛሬ ስንት አረሞች እየበዙብን ነው እውነት ጨው ብንሆን እነዚህን አረሞች ያስወግዳል እነዚህን የህይወት ዝምቦች ጥቃቅን ዘንቦች የተቀመመ ሽቱ ያገሙታል እና ይህን ከህይወታችን ምን ያህል እንደሚያስወግድ በጣም አስባለሁ ይህ ማለት እኔ ጥሩ ነኝ ከምለው ነገር ሳይሆን ብንሆን ሆን በቃ ቁጭት ቢመጣ ለምን ለተጠራ ነው መንግስት ቁጭት አይኖረንም አሁን አገራቸውን ወክሎ ወታደሮች ጦር ሜዳ ሄዶ እየሞቱ አደለ ለአገሬ ብሎ ብሎ እኛ የክርስቶስ የመስቀሉ አርማ ለምን እንድነው ማናነግበው እንደ ትልቅ ለምን አንቆጥረውም በጣም ማዘንበት ሰዎች ወንጌላዊ መሆንን እየናቁ ያሉበት ዘመን ነው በጣም አዝናለሁ የወንጌላዊነት ክቡር ከሁሉ ይበልጣል በዓለም ላይ ትልቅ የአገልግሎት እንትን ጣፋጭ ህይወት የጨለማ ውስጥ ሄዶ ብራን የሚያበራ ነው እና ይሄንን ነገር በህይወቴ ማሰብ ያለብን እኛ የህይወት ተመክሮቻችንን እንደገና ማደስ እንዳለብን ጨውነታችን እንደገና ማቴዎስ 6 23 ላይ በአንተ ያለው መብራት ቢጠፋ ይላል በእኛ ያለው መብራት የት ጋ ነው ያለው ምን ያህል እየበራ ነው መካሰስን እናቁመውና እኔ ማንኝ ለጌታ ምን ያህል እየኖርኩ ነው ጌታን የሚያስከብር ጥረት ማድረግ በቃ ድካማችንን የሚቀይር ጸጋ ይመጣል ያነ ሌላ ብርሃን የምለው ነገር ነው ብርሃን ይታያልም ያሳያልም ከሩቅ ብርሃን ይታያል ብራን እኛ ብራን ስንሆን የለበስ ነው የምናደርገው ሀሳቦቻችን በሙሉ ለሰው ፊት የተገለጡ ነው አንተም ብሎ ጴንጥ የሚሉ እኮ ነጭ ልብስ ስለለበስን ነው የምናደርገው ትንሹ ነገር ይታያል ዱሮ እኮ እንደዛ እያለን ማንም ነገር አንተም ብለው አላለንም አሁን የተለየ ልብስ ለብሰናል ያ ልብስ ላይ የመጣውን ቆሻሻ ሰው ሁሉ አይቶ ነው የማያልፈን አንተ እንደዚህ ታደጋለ አንተ እንደዚህ ትናገራለን የሚሉን የተለየ ፍጡር ስለሆነ አይደለም የተለየ ጌታ በኛ ላይ ስለሆነ ነው ጽድቁን ስለለበስን ነው ያ ብርሃን እሱንም ሁሉ ይገልጣል የሚሰወር ነገር የለም ማለት ነው ሌላ ብርሃን ያሳያል አይተን ከሆነ ብርሃን በጣም ይወደዳል አትራክቲቭ ነው ማታ ማታ መብራት ሲጠፋ እነዚህ ትናንሽ ነፍሳት በአምፑል ዙሪያ እንዴት እንደሚሰበሰቡ ይገርመኛል እግዚአብሔር በቃ ህይወታችን ውስጥ የኢየሱስ ብርሃን ቢሆን ስንት ነፍሳት ነው ወደ እግዚአብሔር መንግስት የሚመጣ ብራናችን ቢመራ በውስጣችን ያለው የመንፈስ ፍሬ ቢታይ በቃ እንደዚሁ በዙሪያችን የሚከቡ የጠፉ ሰዎች ወደ እግዚአብሔር መንግስት ይመጣሉ እና ይሄ ብራን እኔ በጣም ልናስበው የሚገባ ነገር ነው ሌላ ብራን ምሪት ይሰጣል ብራን ውስጥ ሳቶኝ ብትቀሪ ምን ይሰማሻል ፍት አለ ምን ያገኝን እንቅፋት አለ የምንሄድበት አቅጣጫ ከግንብ ጋር መላት ይሆናል ድግልቅ ጨለማ ከሆነ ክርስትና ኮ የሌለው ህይወት ጨለማ ነው በቃ ልክ ብርሃን ግን ምሪት ይሰጣል ሰዎች ወደ እግዚአብሔር መንግስት የሚሄዱበት ምሪት የሚሰጠው ብርሃን ነው የቃሉ ብርሃን እና ይህንን ነገር ነው እኛ ወደ እግዚአብሔር የምንመራ ኢብን ተከተሉኝ ሳይሆን ተከተሉ ኢየሱስን ብራናችን ወደ ኢየሱስ የሚመራ ወደ ህይወቱ የሚመራ ብራን ባለበት ሰው ሁሉ ደስተኛ ነው ስራ የሚሰራው ወጥቶ ዋስትና የሚያገኘው ሰው ጨለማን ተገን አድርገው ነው የሚያጠፉት ዛሬ በህይወታችን ያለው ደስታ ለዓለም ሰው መትረፍ አለበት ሰው ዛሬ እኮ ምንም እውቀት ይኑሮ ሀብት ይኑሮ ምንም ሰራዊት በዙሪያዊ ክበቡት ምንም ነገር ስልጣኔ ኑረው ፈሪ ነው ዕብራውያን ምዕራፍ አራት እሱ ነው ያለው ጌታ ኢየሱስ ክርስቶስ ከሞት ፍርዓት ነው የታደገን ይህም ብርሃን ስላበራ ነው ዛሬ እነዚህ ሰዎች ከዚህ ፍርዓት እንዲወጡ እኛ ብርሃን በእነሱ ፊት መብራት አለበት የቅድስና የጽድቅ የእውነት ብርሃን በህይወታችን ውስጥ ማድረግ አለብን እና ይህን ነው እንግዲህ አሁን እግዚአብሔር ቢረዳን ቀጣይ ዘመናችን አንድት ቀንት ይሁን ሬዥም ዓመት ይሁን የሚንኖረው ጨውና ብርሃን ሆነን መኖር በዚህ ምድር ላይ እንደሚጠበቅብን ሁላችን አውቀን ክዳናችንን እናድሰው ገና ወደ ጌታ የመጣንበት የፍቅር ጊዜያችንን አባቶቻችን ዋጋ የከፈሉበትን የተሰደዱበትን የሞቱለትን ወንጌል በእኛ እጅግን ቀሎ እንዳይገኝ ይህ ክቡር ወንጌል አዳኝ ወንጌል መድኃኒት የሆነ ወንጌል ልቆ እንዲወጣ ዛሬም እግዚአብሔር ይፈልጋል ዛሬም እግዚአብሔር እኛን ይጠቀማል እና እኔ ለዚህ ነገር ብራንና ጨውነት እንዲኖር አንዱ ነገር በእግዚአብሔር ቃል ላይ የተመሰረተ የጠበቀ ግን አሁን እንደተወለዱ ህፃናት ቃሉን መራብ አለብን ስልቹ አንሁን የእግዚአብሔር ቃል መሰልቸት አያስፈልግም የእግዚአብሔር ቃል ደንዘዝ ማለት አያስፈልግም አሁን እንደተወለዱ ህፃናት ቃሉን መጠማት አለብን አብቢ ያለው አውቃሉ ነገር ከኛ መነሳት ጌታን አናውቆም እዛ ውስጥ ዛሬ የተለየ ነገር እግዚአብሔር ሊገልጥልን ይችላል ሌላው የጸሎት ህይወታችን ለዓለም ሁሉ መዳን መለወጥ የክፉ ኃይላት ቁጥጥር ስር ውስጥ ነው ያለው የሰው አይምሮ መጋረጃ አለ እሱን ነገር እግዚአብሔር እንዲያፈርሰው የጸሎት ታችን ትጉ መሆን አለበት ይህ በጽናት የሰይጣንን ስራ የሚቃወም የጸሎት ህይወት ያስፈልጋል በህይወት መቃወም በጸሎት መቃወም ያስፈልጋል ሌላው በጣም የሚገርመው እርስ በርሳችን ያለን ፍቅር ዛሬ ይሄ ዲኖሚኔሽን ይሄን የምንለው ነገር መንግስት ተሰማያት የለም ለወንድሞች ለይቶች መናገር ይፈልጋለሁ የሙሉ ወንጌል የቃለ ህይወት የመሰረተ ክርስቶስ እዛ ታፔላ የለም ያለ ነው ታፔላ ኢየሱስ ነው ስለዚህ እሱን ኢየሱስን እየገለጥን እየተያያዝን አብሬን ወንጌል እየሰራን አብሬን እየተፈቃቀርን በመካከላችን ማረም ያለብንን የተሳሳት ነገር እያረምን መሄድ አለብን አስተኛ አስተማሪዎችን መቃወም አለብን ተኛ ተሞክሮችን መቃወም አለብን መቃወም ማለት እነሱን ወደ ውጭ ማውጣት ሳይሆን እንዲለወጡ እንዲታደሱ አቅጣጫ ማሳየት መቻል አለብን ሌላው መልካሙን ስራችሁን ነው ምለ መልካም ስራ የኋላ ቤተ ክርስቲያን ስትሄድ ነው አሁን የምታዩ በእርዳታ አሰጣጥን በምንም ነገር ሌሎች ሰዎች ለመጽደቅ ሲፈልጉ ብዙ ሲሰሩ ቆዩት እኛ ቀስ ብለን ከኋላ ነው የምንከተለው ግን አውራሪዎች መሆን አለብን ክርስቶስ ቢኖር በዚህ ምድር ጊዜ ምን ያደረግ ነበር ከሌለን ምንም የለንም ካለን ግን የሚንችለውን መልካም ስራ መስራት ዲሆች ላይ ወላጅ አልባ ልጆች ላይ አካላያቸው የተለያየ ጉዳት የደረሰባቸው ሰዎች ላይ እና መልካም ስራ መስራት መጠበቅ አለብን እኛ ኮ የደንግነት ውስጥ ታቢ ያስቀምጠን እንዳዳመ ተፈጥሮ መጠበቅ አለብን መትከል አለብን መንከባከብ አለብን ለትውልድ መልካም ነገር ማስረከብ አለብን ይሄ መልካም ነገር ማድረግን መልካም ነገር ልምምድ ነው መልካም ነገር እንደው ምን ስሜት ይሰ አይደለም ቃሉ አድርገ ያለውን ስንታዘዝ መልካም ይሆናል በቃ እንጂ ስሜታችን ማዳመጥ የለብንም መልካም አድርገ የተበያለው ብሎ እርምጃ መውሰድ ነው ያን ስናደርግ እግዚአብሔር አስደናቂ ነገር ያደርጋል ሌላው በመስቀሉ ፍቅር ሁል ጊዜ ውስጣችንን ማደስ አለብን እኔ በጣም ደስ ለኝ አንዳንድ ጊዜ ፍተሻ ቦታዎች ላይ በአይሮፕላን በረራ ቦታ በተለይ ማስበው ደስ የሚለይ ነገር አለ አንዳንድ ሰዎች ይናደዳሉ ፊተሻ ሲፈተሹ እንዲ ምን ይሄን ሁሉ አይነት ይላሉ እኔ ግን ደስ ለምን ፈኝ የያዘ ሰውዬ ከእኔ ጋር ቢሳፈርና ቧም ፕሌኑም ቢያፈነዳ የእኔ ደንነት ይበላሻል አንዳንድ ጊዜ በመስቀሉ ፍቅር ልባችን መርምረው ልክ ያልሆነው ነገር እናውጠው እና ያን ጊዜ እግዚአብሔር በህይወታችን የጀመረው ነገር በጣም በጥሩ ሁኔታ እንዲሄድ እድል ይሆነናል ማለት ነው እኔ ከመስቀሉ ፍቅር ከሰከርን አይቀር በመስቀሉ ፍቅር መስከር አለብን በቀርስ በርሳችንም ከሌሎች ሰዎች ጋር ሰዎችን ሁሉ መውደድ አለብን ጥፋት እየሰራ ነው ተሸንፎ ነው ኃጢአት አሸንፎ ነው በዳብሎስ ቁጥር ስር ነው ያለው ይዋሻል አዎ ክፉ ያደርጋል አዎ እሱን ለመታደግ ግን እኔ ነኝ መሳሪያ ጌታ የሚጠቀምበት መሳሪያ ነ የሚለውን ነገር ነው እንግዲህ ለማስተላለፍ የሚፈልገው ጨውነታችንን የዚህ አለም ብርሃን መሆናችንን በንግግር ሳሆን በተግባር ለመግለጥ ጥረቶቻችንን ከእግዚአብሔር ጋር ባለን ህብረት እርስ በርሳችን ባለን ህብረት ተነሳሽነት አሁን ነው አሁን ነው ይቺ ምድር ሰይጣን በብዙ መልኳ አስሮ እየተጫወትባት ነው ምንም አይነት አደገኛ የሴጣን አስተምሮ ፍልስፍና ብርሃናችንን አጨልመውም። እንዲሁ መናገር የሚፈልገው ጨለማ ውስጥ ብርሃን ይኖራል ብርሃን ውስጥ ግን ጨለማ አይኖርም በምንም ተአምር ብርሃን በጨለማ ውስጥ ይኖራል ጨለማ ግን ብርሃን ውስጥ አይኖርም በእኛ ብርሃን ውስጥ ጨለማ ግን መኖር የለበትም ጨለማን የሚያሸንፈው ብርሃን ነው አሁን ይህ ብርሃን ነው አደለ አሁን ጥፍት አድርጌ አንድ ቦታ ላይ ሄደን ብናጠፋው ብርሃን ብዬ ባወራው ብርሃን ይመጣል ስለዚህ ቤተክርስቲያን ክሌም የምታደርገው ብርሃን ኢየሱስ ብርሃን ሳይሆን ብርሃን መሆን እኔ ውስጥ ነው ኢየሱስ ብርሃኑ ኑሮዬ ውስጥ ነው የኢየሱስ ብርሃኑ ምስክርነቴ ውስጥ ነው የኢየሱስ ብርሃኑ ኢየሱስ ያድናል የምሎ ነገር ብርሃን ከኛዋ ጋር ያለው እውነት ነው እውነት ነው ከሆነ ቦታ የምናመጣው ነገር አይደለም ልክ ኢየሱስ በእኔ ውስጥ ስገባ ብርሃን ገብተዋል ጨው ገብተዋል አንቺ ውስጥ እንደዛ ነው አማኞች ሁሉ ውስጥ እንደዛ ነው የተለየ እደላ የለውም። አንዱ ክርስቲያን ከፍ አንዱ ክርስቲያን ዝቅ ያለ ብርሃን የለውም ጨውነት የለውም ኢየሱስ ለሁላችን እኩል ነው ስለዚህ ይህንን ብርሃን ማብራት አለብን ሌላው ከዚህ ጋር ማያያዝ ያለብን ቤተ ክርስቲያን አሁንም ይህን ብርሃን ይህን ጨው በተገቢ ሁኔታ ልትጠቀምና ስራ ላይ ልታል የምትችለው ሙዚቃ መሳሪያ ኪቦርድ ምሳሌ እንደ ማንሳት ይፈልጋለሁ ኪቦርድ አዳፕተሩ ይሄ አዳፕተሩ ከኪቦርዱ ጋር ነው የሚገናኘ አዳፕተሩን ከኪቦርዱ ላይ ብንነቅለው እዛ ሙዚቃ የሚጫወተው ሰውየ ለራሱ አይሰማውም ምንም ሴንስሌስ ነው የሚሆነው እኔ ሞክር ያለው ሳስተምርና ስ ብዬ ልክ መልሶ ግን ከእሳቱ ጋር ሲያገናኘው ከኃይሉ ጋር ሲያገናኘው ድምፁ ለብዙ ሰው ያዝናናል ደስ ያሰኛል የእኔ ህይወት የአንቺ ህይወት የሁሉም ህይወት እንደዚህ ነው ምን ማለት ነው የእግዚአብሔር መንፈስ ጋል ተራክቦት ያላደረገ በመንፈስ ቅዱስ ቁጥጥር ውስጥ ያልሆነ ሰው ለምንም አይነት ብቃት ሊኖረው አይችልም እግዚአብሔር ልጅ ኢየሱስ ለእኛ ደራስ አሳልፈው የሰጠው ለመንፈስ ቅዱስ ነው መንፈስ ቅዱስ ትንሽነታችን ባሱ አሸናፊነት የስጋን ስራ የምንገድለው የመንፈስ ፍሬ የምናፈራው ሰዎች ፊት ወጥተን ኢየሱስ ያድናል ብለን ድፍረት የምናገኘው እርስ በርሳችን እንኳ ተዋድን ፍቅርን ያው የምናደረገው መንፈስ ቅዱስ ሲቆጣጠረን ሲሞላን ሲገዛን እና ሰሞኑን አንድ ነገር እግዚአብሔር ያሳየኝ ሶምሶን ላይ እግዚአብሔር መንፈስ በኃይል ወረደበት የምለውን ነገር አሰብኩና ትንሽ እንዴ አልኩት አንበሳ እያገሳ መጣ እኔ ድመት እየተቆጣ ወደ ቢመጣ ምን ምላሽ ነው የሚሰጠው ብዬ አንድ ምላጅ እያለ ወደ እኔ ቢመጣ ምንድነ ምላጅ የሚሰጠው እንደ በኢየሱስም ብሎ መሸሹ ነው የሆነ ነገር ፊት ላይ ማስቀመጥ ነው የአንበሳ ልብ ውስጥ ያለው ጀግንነት ሶምሶን ደግሞ መንፈስ ቅዱስ ኃይል የአንበሳ አንበሳ የሆነ ይመስለኛል ጀግና ሆኖ አንተ ያለው ይሄ የመንፈስ ቅዱስ ላይ ነው የሶምሶም ተፈጥሮ አይደለም እሱ ብቻ አይደለም ብላ ምንም አልያዘም የሶንሶንን እጅ የተፈጥሮን እጅ ብረት ያደረገው የመንፈስ ቅዱስ አይል ነው ይላል ዛሬ እንደዚሁ አለማችን ውስጥ ያለውን ታሪክ ለመለወጥ እግዚአብሔር ጋር አብሮ በመንፈስ ቅዱስ መስራት አለብን ያን እግዚአብሔር ምረቱን ያበዛልናል ልጆቻችን የክብር እንደዚህ በቃ መፍራት የለብን ቤተክርስቲያን እየመጣ ያለው ዲረ ዘመናዊነት አደገኛ ነው ልንሸነፍን እንችላለን በቃ ልጆቻችን የእግዚአብሔር እሳት ባለበት አለ። አይወረሱም ልጆቻችን በእኛ ያለው ካለም ካለው ይበልጣል ይሄንን ለማለት ይፈልጋለሁ ዚአብሔር ባርክሽ ፓስተር ብዙ ነው ስፍር ቁጥር ያላቸው አንደኛ በእምነት ፊት አውራሪ ማለት ምሳሌ ሆኖ ሞዴል ሆኖ የረዱኝን አሁን ወደ ጌታ ሄደው አባባኬ በጣም ላመሰግነው እፈልጋለሁ ዝም የተገኘ የተገኘው ሰው አይደለም አሁን የምሆነውን የሆንኩትን በእኔ ላይ ዘር የዘሩ የመገቡ የተንከባከቡኝ ሰዎች አላቸው አቶ ሽፈራውን እንዲሁም መጋብ ሽፈራው ፋይሳን ሽፈራው ወልደ ሚካኤልን በጣም ነው እግዚአብሔር ይባርካቸው እኛም እንደዚሁ ሌሎች አባቶች ነገ እንዲሁ ታንኪው የሚሉንን ሰው እንዳናጣ ተጽዕኖ ፈጣሪዎች በጎ ነገር አስተላላፊዎች እንድንሆን እነሱን ማድነቅ ይፈልጋለሁ በቦሌ ቃሌዎት ውስጥም ያሉትን ሹማግሌዎች ከኔ ጋር የሚያገለግሉትን ወንጌላውያን ታንኪው ማለት ይፈልጋለሁ መካንሳ የማረሳ በጸሎት ህይወት ከኔ ጋር የቆሙ ሰዎች አሉ ጸሎት ቡድን ሁል ጊዜ በቃ ይጸልዩልኛል እነሱንም ታንኪው ማለት ይፈልጋለሁ ሌላው ባለቤቴን አሁን ከኔ ጋር ያለችው የጸሎት ህይወት አላት መልካም የሆነ የጸሎት ትጋት ቅናት የወንጌል ትመሰክራለች የወንጌል አርበኛ ናት እሷንም ታንኪ ማለት ይፈልጋለሁ እሷ ለእኔ ባትመች እኮ የጌታ ራት አልችልም የእሷ ህይወት ለእኔ መልካም አገልግሎት እንዲሰጥ እድል ሰጥቶኛል። በሌላው እግዚአብሔር ከሁሉ በላይ ሰውንም የሰጠኝ ህይወቱንም የሰጠኝ አገልግሎትንም የሰጠኝ ሁሉ በርሱ ከእርሱ ለርሱ የሚል ቃል ያነበኩት ለዚ ነው ሁሉን ለሚችለው ለሰራዊት ጌታ ለእግዚአብሔር በእውነት ከልብ የሆነ አክብሮት ምስጋናን ማቅረብ ይፈልጋለሁ የእኔ ምንጭም ጅማሬም ፍጻምም እሱ ነው ክብሪን ለሱ ይሰጣለሁ ታናሽ ሰው ነው እግዚአብሔር እንደ ባለማሪ የቆጠረኝ አሁን ስታስብ የሙራ ገላጅ ሰው ማነው ጠቅሞ እንዲህ ለትልቅ ትልቅ የሚያደርሰው እኔ ጌታ ያየሁት ብቁ ኔ ብሎ አይደለም የሚጠራው ላብቃ ብሎ ነው የሚጠራው ገረመኝ እኔን አበቃኝ እንጂ እኔ ብቁ ሰው አይደለሁ ሁሉ ነገር የእሱ ነው በቃ በእኔ ህይወት ባለ ታሪክ የሆነው እሱ ነው ክብሩም ለሱ ነው እና አንድ ጊዜ እንደውም አንድ ሰው ሲጠይቀኝ እንደው መንግስተ ሰማያት ያለው ሽልማት እንደው ምን ይመስላል ስለኝ እኔ ከሽልማት ሁሉ በላይ ኢየሱስ ክርስቶስ ለእኔ ሽልማቴ ነው እሱን አይ በቃ መኖር ለእኔ ሽልማቴ ነው እና ይሄ ትልቅ እግዚአብሔርን የማከብርበት የማመሰግንበት እዚህ ግባ የማይባለውን ሰው ንብረቱ አድርጎ የተጠቀመ ነው እኛ ጋር መትህ ሀሳብ ህልት ነገረ ልታጫውተን ስለመጣ እጅግ አድርገን ነው የምናመሰግነው እግዚአብሔር እነ ይህንን እድል አግኝቼ የእግዚአብሔርን ስራ መመስከር እድል ስላገኘው ታንኪ ፈልጋለሁ ይሄ አገልግሎት እንዲያድግ ፍሬ እንዲያፈራ በጎ ተጽናውን የሚያመጣ እንዲሆን እኔ ምጸልላቸኋለሁ በሁሉም ነገር ከእናንተ ጋር ነኝ ውድ ተመልካቶቻችን ከፓስተር መርጋ የነበረን ቆይታ ይሄንን ይመስል ነበር ሳምንት ከሌላ እንግዳ ጋር እንገናኛለን የሳምንት ሰው ይበለን